ዓለም አቀፍ ሲቪል ማህበራትና የሰብአዊ መብት ተሟጋቾች በሰሜን ኢትዮጵያ ጦርነት ተፈጽመዋል የተባሉ የመብት ጥሰቶች ላይ የሚደረገውን ምርመራ እንዲቋረጥ የኢትዮጵያ መንግስት የሚያደርገውን ጥረት የተባበሩት መንግስታት ድርጅት የሰብአዊ መብቶች ምክር ቤት አባላት እንዳይቀበሉት ጥሪ አቅርበዋል። የኢትዮጵያ መንግስት በበኩሉ ምርመራው እንዲቋረጥ ጫና ማድረጉን ቀጥሎበታል ነው የተባለው። በቆይታችን በዝርዝር ታደምጡታላችሁ። ከቅርብ ጊዜ ወዲህ አለመግባባትና መቃቃር ውስጥ እየገቡ የሚገኙት የአማራና የኦሮሚያ ክልል መንግስታት ውይይት ማድረጋቸው ተገልጿል። ክልሎቹ ዛሬ በጋራ ባወጡት መግለጫ ችግሮቻቸውን ለመፍታትና በጋራ አብረው ለመስራት የሚያስችላቸውን ውይይት ማድረጋቸውን አስታውቋል። የመረጃችን አካል ነው። የትግራይ ጊዜያዊ አስተዳደር ማቋቋሚያ የተባለ ኮንፈረንስ ዛሬ በመቀሌ መካሄድ ጀምሯል። እስከ ነገ ድረስ ይቀጥላል ተብሏል። የትግራይ መንግስት የሚቆጣጠራቸው መገናኛ ብዙሃን በጉባኤው የፖለቲካ ፓርቲዎች ተሳታፊ ናቸው የሚል መረጃ ቢያወጡም ከህወሓትና አሲምባ ውጪ ሌሎች የፖለቲካ ፓርቲዎች ተሳታፊ አለመሆናቸው እየተሰማ ነው። የመንግስት ምስረታ ሂደቱን የሚመሩ 5 የህወሓት ሰዎችም ተመርጠዋል። በቆይታችን ታደምጡታላችሁ። ጤና ይስጥልን አድማጭ ተመልካቾቻችን፣ እንደምን አላችሁ? ኢትዮ ኢምፓክት ነው። ቀደም ሲል ያነሳናቸውና ሌሎችንም ጉዳዮች ይዘናል። አብራችሁን ቆዩ። የአማራና የኦሮሚያ ክልል ከፍተኛ አመራሮች በሀገራዊና ክልላዊ ጉዳዮች ላይ ውይይት ማድረጋቸው ተገለጸ። በክልሎቹ የሚስተዋሉ ችግሮችን በጋራ ለመፍታት አቅጣጫ ተቀምጦ እየተሰራ ነውም ተብሏል። የአማራና የኦሮሚያ ክልል መንግስት ከፍተኛ አመራሮች በሀገራዊና ክልላዊ ጉዳዮች ላይ በትናንትናው ዕለት ሰፊ ውይይት ማድረጋቸውን የሁለቱ ክልሎች የመንግስት ኮሚኒኬሽን ቢሮ ኃላፊዎች በጋራ በሰጡት መግለጫ አስታውቀዋል። በመግለጫቸውም የአማራ ክልል የመንግስት ኮሚኒኬሽን ጉዳዮች ቢሮ ኃላፊ ግዛቸው ሙሉነህ ውይይቱ ከፍተኛ አመራሮች የተሳተፉበትና መልካም የልማትና የትብብር ተሞክሮችን በጋራ በማስቀጠል ፈተናዎችና ችግሮችን በዘላቂነት ለመፍታት ውጤታማ ውይይት የተደረገበት መሆኑን አንስተዋል። የኦሮሚያ ክልል መንግስት ኮሚኒኬሽን ጉዳዮች ቢሮ ኃላፊ ኃይሉ አዱኛ በበኩላቸው በሁለቱ ክልሎች መካከል እየተሰሩ የሚገኙ የመልካም አስተዳደር የልማትና መሰል ማህበራዊ፣ ፖለቲካዊና ኢኮኖሚያዊ ግንኙነቶችን ለማጠናከር በሚያስችል መልኩ ምክክሩ መካሄዱን ጠቅሰዋል። በመናበብ የጋራ የሆኑ ፈተናዎችና ችግሮችን ለመፍታት ከስምምነት ላይ መደረሱንም ተናግረዋል። ውይይቱ በአመራሩ ብቻ የሚወሰን ሳይሆን በቀጣይም በምሁራንና በሀገር ሽማግሌዎች እንዲሁም በሌሎች ባለድርሻ አካላት ተሳታፊነት በየደረጃው ይካሄዳል ተብሏል። የትግራይ ጊዜያዊ አስተዳደር ማቋቋሚያ የተባለ ኮንፈረንስ ዛሬ በመቀሌ ተጀምሯል። በኮንፈረንሱ የህዝብ የትግራይ ኃይሎች፣ ሲቪልና የሃይማኖት ተቋማት ተወካዮች ተገኝተዋል። ከህወሓትና አሲምባ ውጪ ሌሎች ተቃዋሚ ፓርቲዎች በሁነቱ አልተገኘም ነው የተባለው። በክልሉ የሚመሰረተውን ጊዜያዊ አስተዳደር የሚመሩ 5 የፕሬዝዲየም አባላት ተመርጠዋል። እነሱም አንደኛ ዶክተር ደብረጽዮን ገብረ ሚካኤል፣ ሁለተኛ ታጋይ ታደሰ ወረደ፣ ሶስተኛ ታጋይ ዘውዱ ኪሮስ፣ አራተኛ ሊያ ካሳ፣ አምስተኛ ሙሉወርቅ ገብረ ማርያም ናቸው። ሁማን ራይትስ ዎችና አምነስቲ ኢንተርናሽናልን ጨምሮ 63 የሰብአዊ መብት ተሟጋቾችና ሲቪል ማህበራት በኢትዮጵያ ጦርነት ተፈጽመዋል የተባሉ ዓለም አቀፍ ወንጀሎች እንዲመረምር የተባበሩት መንግስታት ድርጅት ያቋቋመው ኮሚሽን ተልእኮ እንዲያበቃ ኢትዮጵያ የምታደርገውን ጥረት የተባበሩት መንግስታት ድርጅት የሰብአዊ መብቶች ምክር ቤት ውድቅ እንዲያደርግ ጠይቀዋል። ድርጅቶቹ የመርማሪ ኮሚሽኑ ተልእኮ እንዲቋረጥ መጠየቅ አደገኛ ተሞክሮ ይሆናል ብለዋል። የኢትዮጵያ መንግስት በሰብአዊ መብት ተሟጋቾች ላይ እየፈጸመ ያለው ጥሰት አሳስቦናል ያሉት ድርጅቶቹ የሰብአዊ መብት ጥሰት ምርመራው እጅግ አስፈላጊ መሆኑን ገልጸዋል። አመታዊ ጉባኤውን እያካሄደ ያለው ምክር ቤቱ ኮሚሽኑ እንዲበትን የሚጠይቅ የውሳኔ ሀሳብ ለምክር ቤቱ አባል ሀገራት ኢትዮጵያ ጥያቄ እንዳቀረበች ሰሞኑን ተዘግቦ ነበር። በሰሜን ኢትዮጵያ ጦርነት ላይ የተፈጸሙ ወንጀሎች ለመመርመር በተባበሩት መንግስታት ድርጅት የቀረበው ጥያቄ እንዲቆም የኢትዮጵያ መንግስት ጥረት እያደረገ እንደሆነ ሮይተርስ በዘገባው ገልጿል። ሮይተርስ 5 የተባበሩት መንግስታት ድርጅት ዲፕሎማቶች ነገሩኝ ብሎ ባሰራጨው ዘገባ የኢትዮጵያ መንግስት መብት ጥሰት ወንጀሎች ላይ በተባበሩት መንግስታት ድርጅት የሚደረገው ምርመራ እንዲቋረጥ ድጋፍ እያሰባሰበ መሆኑ ተገልጿል። ይህ አቋም አፍሪካና ምዕራባውያን ሀገራትን ሊከፋፍል ይችላል በሚል ስጋት መኖሩን ገልጸዋል። የፌዴራል መንግስትና የትግራይ ኃይሎች ያለ ፍርድ በተፈጸሙ ግድያዎች፣ አስገድዶ መድፈርና እስራትን ጨምሮ በተለያዩ ግፎች የጦር ወንጀሎች እርስ በርስ ተወነጃጅለዋል። በጄኔቫ የሚገኘው የተባበሩት መንግስታት ድርጅት የሰብአዊ መብቶች ጉባኤ የሚያደርገው ጥናት ባይቆምም የኢትዮጵያ መንግስት የትግራይ ጥያቄ ከ6 ወራት በፊት እንዲቆም የሚጠይቅ ረቂቅ አሰራጭቷል ያለው የሮይተርስ ዘገባ ረቂቁ የጥናቱ ግኝቶች እንዳይታተሙና በምክር
ምክር ቤቱ የመጨረሻ ክርክር እንዳይደረግበት የሚያግድ ነው ብሏል። ኢትዮጵያ ቀረበችው ጥያቄ 47 አባላት ላሉት ምክር ቤት እስካሁን በይፋ እንዳልቀረበ የታወቀ ሲሆን ከሰኞ ጀምሮ ለአንድ ወር ገደማ በሚካሄደው የተባበሩት መንግስታት ድርጅት ሰብአዊ መብቶች ጉባኤ መደበኛ ስብሰባ ላይ ሊነሳ እንደሚችል ተገምቷል። ሮይተርስ እንደዘገበው ለጉዳዩ ቅርበት ያላቸው ዲፕሎማቶች የኢትዮጵያ መንግስትን የማሳመን ስራ እየተሰራ ነው ብለዋል። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ፓትርያርክ ብፁዕ ቅዱስ አቡነ ማትያስ በሰሜኑ የሀገሪቱ ክፍል ሲካሄድ የነበረው ጦርነት ከቆመ በኋላ ለመጀመሪያ ጊዜ መቀሌ ገብተዋል። ፓትርያርኩ ወደ መቀሌ ያቀኑት ከቀናት በፊት በሞት በተለዩት የመቀሌ ቅዱስ ፍሬምናጦስ አባ ሰላማ ከሳቴ ብርሃን መንፈሳዊ ኮሌጅ ሊቀ ጳጳስ ብፁዕ አቡነ ዮሐንስ ዳግማዊ የሽኝት ስነ ስርዓት ላይ ለመገኘት ነው። አቡነ ማትያስ ለሁለት ዓመት የተካሄደውን የሰሜን ኢትዮጵያውን የእርስ በርስ ጦርነት ከተቀሰቀሰ ወዲህ ወደ ትግራይ ሲያመሩ ይህ ለመጀመሪያ ጊዜ ነው። ፓትርያርኩ በጦርነት ወቅት በትግራይ ክልል ውስጥ የነበረውን ሁኔታ በተመለከተ በይፋ ሲናገሩ የነበረ ሲሆን ሰላም እንዲወርድም በተደጋጋሚ ጥሪ ሲያቀርቡ ቆይተዋል። ነገር ግን በትግራይ ክልል ያሉ የቤተ ክርስቲያኗ መሪዎች በጦርነቱ ጊዜ በትግራይ ውስጥ ባሉ ምእመናንና አብያተ ክርስቲያናት ላይ የደረሰውን ጉዳት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን አላወገዘችም፣ ከጎናችንም አልቆመችም በማለት ራሳቸውን ማግለላቸውን ማስታወቃቸው ይታወሳል። በዚህም የትግራይ ቤተ ክህነት መመስረታቸውን በመግለጽ ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን መለየታቸውን አሳውቀው ነበር። ደም አፋሳሹ ጦርነትን ያስቆመው የሰላም ስምምነት በኢትዮጵያ ፌዴራል መንግስትና በህወሓት መካከል ከተፈረመ ከወራት በኋላ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ከትግራይ ካሉ አባቶች ጋር ግንኙነቷን ለማሻሻል ፍላጎት እንዳላት በደብዳቤ ገልጻ ነበር። ነገር ግን በትግራይ ያሉት የሃይማኖቱ መሪዎች ቀደም ሲል ያቀረቧቸው ምክንያቶችና ሌሎችን በመጥቀስ በመለየት ውሳኔያቸው እንደሚቀጥሉ ምላሽ ሰጥተዋል። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ፓትርያርክ የካቲት 21 ቀን 2015 ዓ.ም ማረፋቸው በተገለጸው በብፁዕ አቡነ ዮሐንስ ዳግማዊ የቀብር ስነ ስርዓት ላይ ለመገኘት ዛሬ መቀሌ አሉላ አባ ነጋ ለማቀፍ አየር ማረፊያ ሲደርሱ በክልሉ ባሉ የሃይማኖት አባቶች ደማቅ አቀባበል ተደርጎላቸዋል። አቡነ ማትያስ በትግራይ ውስጥ በሚኖራቸው ቆይታ በቀብር ስነ ስርዓቱ ላይ ከመሳተፍ ባሻገር ሌላ የተያዘላቸው መርሃ ግብር ስለመኖሩ ከጽህፈት ቤታቸው የተባለ ነገር ባይኖርም በክልሉ ካሉ የቤተ ክርስቲያኑ አባቶች ጋር እንደሚወያዩ ይጠበቃል። ዛሬ ረፋድ በደረሰ የእሳት አደጋ በንብረት ላይ ከባድ ጉዳት ደረሰ። ዛሬ ካቲት 22 ቀን 2015 ዓ.ም ረፋድ 5 ሰዓት ከሩብ አካባቢ በአዲስ ከተማ ክፍለ ከተማ ወረዳ 12 ልዩ ቦታው ሎሚ ሜዳ በደረሰ የእሳት አደጋ 2 ሼዶች ተቃጥለዋል። በእሳት አደጋው የ5 የልብስ ስፌት ማህበራት ንብረት ላይ ከባድ ጉዳት መድረሱ ታውቋል። የእሳት አደጋውን ለመቆጣጠር 5 የአደጋ መቆጣጠር ተሽከርካሪ ከ69 አደጋ ጊዜ ሰራተኞች ጋር የተሰማራ ሲሆን የእሳት አደጋው ተስፋፍቶ በአቅራቢያው ወደሚገኘው ጤና ጣቢያ ሳይዛመትና ተጨማሪ ጉዳት ሳይደርስ በቁጥጥር ስር ለማዋል ተችሏል። በአደጋው በሰው ላይ የደረሰ ጉዳት የሌለ ሲሆን አደጋውን ለመቆጣጠር 1 ሰዓት እንደፈጀም የአዲስ አበባ ከተማ አስተዳደር እሳትና አደጋ ስጋት ስራ አመራር ኮሚሽን የህዝብ ግንኙነት ባለሙያ አቶ ንጋቱ ማሙ ነግረውኛል ሲል ኢትዮፌም ዘግቧል። አዲስ ከተማ ክፍለ ከተማ ወረዳ 12 ሎሚ ሜዳ ወይም ኢንዱስትሪ መንደር ተብሎ የሚጠራው ይህ የማምረቻ ስፍራ በከተማ ደረጃ ለአደጋ ተጋላጭ ተብለው ከተለዩ ቦታዎች አንዱና በተደጋጋሚ የእሳት አደጋ የሚያጋጥምበት ቦታ መሆኑን ተመላክቷል። አድማጭ ተመልካቾቻችን ከኢትዮ ኢምፓክት የዕለቱ መረጃዎቻችን ተጠናቀዋል። ቻናላችንን ላይክ፣ ሼር፣ ሰብስክራይብ በማድረግ አብሮነታችን ይቀጥል። አብራችሁን ስላላችሁ እናመሰግናለን።